ሰላም ውድ ሀገር ልጆች ነው ያላችሁ ሁላችሁም እግዚአብሔር ሰላም ላለው ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ በዛሬው ቪዲዮ አጠር ያለ ቪዲዮ ነው። ምናልባት ለአንዳንዶቻችሁ የሚጠቅማችሁ ከሆነ ብዬ ነው እና እኔ በጣም የምጠቀምበት ሲስተም ነው። በተለይ ብዙዎቻችሁ ዩቲዩብ ላይ ትገባላችሁ ከዛ ወይ መንፈሳዊ ነገር የማየት ፍላጎት ሊኖራችኋል ወይ ደግሞ የምትማሩትም ነገር ሊኖር ይችላል። እነዛን ነገሮች ስላላችሁ ግን ከዛ አንዳንድ ቪዲዮዎች ሪኮመንድ ሆነው የእናንተን ፎከስ የሚሰርቁ የእናንተን ትኩረት የሚሰርቁ ነገሮች ሊኖሩ ይችላሉ እና እነዛ ነገሮች ክሊክ አድርጋችሁ ያሰባችሁት ሌላ ወይም በዩቲዩብ ላይ ልትጠቀሙ የፈልጋችሁት ልታገኙ የፈልጋችሁት እውቀት ሌላ ግን ሳታስቡት ወደ ሌላ ቪዲዮ ትሄዱና ከዛ ሀሳባችሁ ተቀይሮ ወይ የሚያስቅ ነገር ነው እንዴት ነው በቂ እውቀት የማናገኝበት ግን የሆነ ትኩረታችን የሚስብ ነገር አለ አይደለ ከዋናው ዓላማችን የሚያዘናጉ ነገሮች ቪዲዮዎች ሊመጡ ይችላሉ እና በዛ በቀላሉ ልትሸወዱ ትችላላችሁ። እና እኔ ዩቲዩብ ስጠቀም ምንድን ነው የማደርገው ብዙ ጂሜል አካውንት አለኝ ኦልሞስት ወደ አሁንማ 10 ሳይሆን አይቀርም ራሱ እና ግን ምንድነው እያንዳንዱ ጂሜል አካውንት እኔ ለምፈልጋቸው ለተለያዩ ቪዲዮዎች ማለት የተለያዩ ለትምህርት የሚሆን ለስራ የሚሆን ላይክ የተለያዩ ቶፒክ ነው ግን የምጠቀምበት ማለት ነው እና ከዛ ቶፒክ ውጪ እዛ ጂሜል ላይ አልጠቀምም እና ስለዚህ የተለያየ ጂሜል አካውንት ካላችሁ የተለያየ ዩቲዩብ ቻናል መክፈት ትችላላችሁ ማለት ነው እና ስልካችን ላይ አሁን በቀላሉ ገብታችሁ መቀየር ትችላላችሁ። ኦልሬዲ ጂሜሉን አካውንቱን ሴቭ ካደረጋችሁት ዩቲዩብ ላይ ሄዳችሁ መቀየር ነው እዛው አድ አካውንት ካደረጋችሁት በኋላ ምንም አያስቸግርም እና ፊልም ወር ሙዚቃ ምናምን የምትወዱ ከሆነ በአንዱ ቻናል ብቻ ያን ነገር ታያላችሁ። ከዛ መንፈሳዊ ነገር ላይ ደግሞ ከሆነ አንደኛው ቻናል ደግሞ መንፈሳዊ ነገር ብቻ የምታዩበት ይሆናል እና ምን ያደርግላችኋል ሪኮመንድ ሲያደርግላችሁ ከጥቂት ጊዜ በኋላ ሪኮመንድ ብቻ የሚያደርግላችሁ መንፈሳዊ ነገር እየሆነ ይመጣል። መንፈሳዊ ነገር እየሆነ እና ትኩረታችሁ ወደ ሌላ ቦታ እንዳይሳብ ያደርገዋል ማለት ነው እና ይሄ በጣም ይጠቅማችኋል በተለይ ብዬ አስባለሁ። መንፈሳዊ ብቻ ሳይሆን ሌላም ከስራም ጋር ቢያያዝ እውቀት ለማግኘት ሲሆን ከዛ ከምትፈልጉት ነገር ጋር የሚሄድ ቻናል ከሆነ ያን ነገር ብቻ የምታዩበት ከሆነ ከጊዜ በኋላ ሪኮመንድ የሚያደርግላችሁም ከእናንተ ሀሳብ ጋር የሚሄድ ነገር ነው እና ያ ደግሞ ጥሩ ትኩረታችንን በአንድ ቦታ ለማድረግ የበለጠ ይጠቅማል ማለት ነው። ምክንያቱም ዩቲዩብ አውቶማቲካሊ ሪኮመንድ የሚያደርገው የሚጠቅመን ነገር አይደለም ሲጀመር ማለት ነው። ብዙ ጊዜ አስተውላችሁ ከሆነ ሄዳችሁ ምንድነው ትሬንዲንግ የሚል አለ ሆም አለ ከዛ ትሬንዲንግ አለ እና ትሬንዲንግ ላይ ብትሄዱ የሚያስቁ ነገሮች ብዙ ነገሮች እንጂ ቁም ነገር ያለው ቪዲዮ ግን ሰው አይም ብዙ ጊዜ እና ስለዚህ ያው ሪኮመንድ የሚደረግላችሁ ብዙ ጊዜ ቁም ነገር የሌላቸው ቪዲዮዎች ናቸው እና ያው ይሄ ታክቲክ ምናልባት በዩቲዩብ ላይ ያው ብዙዎቻችሁ ስለምንጠቀም ዩቲዩብ ላይ ደግሞ ያው ጥሩ ነገር አለ መጥፎ ነገር አለ እና ግን አንዳንድ ጊዜ ፊት ለፊት ላይ የሚደረጉት ታምኔሎች ወይም ፖስተሮች አትራክት ለማድረግ ስለሆነ ወደ ያልሆነ ነገር ሊወስዳችሁ ይችላሉ ማለት ነው። ጊዜያችሁን አላግባብ እንድትጠቀሙ ሊያደርግ ይችላል። ስለዚህ እንደኔ ወይ 2 ወይ 3 ጂሜል አካውንት ከፍታችሁ በአንዱ ዩቲዩብ አካውንት ኢንተርቴንመንት ምናምን ነገር ልትጠቀሙበት ይችላላችሁ። በሌላኛው ግን ደግሞ ቁም ነገር የሆነ ነገር የምትማሩበት እና ያንን ጊዜ ቁም ነገሩን በምትሰሩበት ጊዜ ፎከሳችሁ ወደዛ ብቻ ይሆናል ማለት ነው እና ወደ ሌላ ነገር ትኩረታችሁ አይሳብም እና እዛ ነገር ላይ ብቻ ከሆነ ብዙ ጊዜ ያ ነገር ካያችሁበት ዩቲዩብ ራሱ አውቆ ሪኮመንድ የሚያደርግላችሁ ኦኬ ይሄ እኮ የሚያየው ስለ ጤና ነው። ስለዚህ የጤና ቪዲዮዎችን ብቻ ሪኮመንድ ቀስ ያለ ሪኮመንድ የሚያደርግላችሁ የጤና ቪዲዮዎችን ብቻ ነው ማለት ነው እና ስለዚህ ይሄ ብዙ ስራ ያቀልላችኋል ትኩረታችሁን በተለይ ለማሻሻል ማለት ነው እና በሌላም ነገር ላይ ለምንሰራው ነገር ትኩረታችን የበለጠ እንዲጠነክር የሚረዳ ነው እና በተለይ በመንፈሳዊ ህይወት አይ ቲንክ ሁሉም እንደሚረዳው ትኩረት በጣም መስጠት በጣም ይከብዳል እና በሌላ ህይወታችንም ላይ ይሄ የትኩረት ችሎታችንን ካዳበር ነው እንግዲህ ሌላም ነገሮች ስንማርም ቢሆን ይረዳል ብዬ አስባለሁ እና እንግዲህ ከተመቻችሁ ሞክሩት አስቡበትና ያላችሁ አስተያየት ኮሜንት ላይ አስቀምጡ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።